ሲስተር ንጋት ኮቪድ-19 በሃገራችን መከሰቱ እንደተሰማ ለህይወታቸው ሳይሰስቱ በመከላከል ስራው የፊት መስመር ከያዙ የቁርጥ ቀልጆች አንዷ ናቸው። ኮታደር አባትና የብርታት ተምሳሌት ከሆኑ እናት የተገኙት ሲስተር ንጋት ትውልዳቸው ከአመር እድገታቸው ደግሞ አርባ ምንጭ ምዕራብ አባያ ነው። ስምንተኛ እንደጀመርኩኝ ያብጎቴ ልጅ ወደ ባሌ ሄዶ ስለነበረ እኔ ጋር ካልመጣች ብሎ እዛ ሄድኩኝ። ባሌ ነው የተማርኩት እስከ 8ና 9 ከዛ 10ና 11ን አዲስ አበባ ሽመልስ አብቴ ነው የተማርኩት። 12ኛ ክፍል እንደጨረስኩ ነርሲንግ ስኩል ላይ ገባሁት። ከነርሲንግ ስኩል ዲፕሎማዬን ሰርቼ ወጣሁ። የመጀመሪያ የሰራሁት ታጠቅ የሚባል ቦታ ላይ ነው። ሰኔ 18 ሆስፒታል ይባላል እና ዙሪያውን ገበሬዎች አሉ እና ወታደሮች አሉ። በብዛት ወታደሮችና ገበሬዎችን ነበር የምናገለግለው። በታጠቅ ለአንድ አመት ነበር የቆዩት። በመቀጠል ወደ የካቲት 12 ሆስፒታል አመርተው መስራት እንደቀጠሉ ከሰሯቸው ስራዎች ትልቁ አበርክቶ የማዋለጃ ክፍልን ማቋቋም መቻላቸው ነበር። ዋር ላይ ሰርቻለሁ፣ አይሲዩ ሰርጂካል ዋርድ፣ ማዋለጃ፣ ህጻናት ክፍል እና ፋይናሊ ወደ ለትምህርት ከመሄዴ በፊት ማዋለጃ ክፍል የወላዶች ትንሽ ቸገሩ ነበር። የማዋለጃ ላይክ ኦፕሬሽን መደረግ ሲፈልጉ ከማዋለጃ እስከ ኦፕራሲዮን ክፍል ድረስ በማይመች መንገድ በማይመች ስትሬቸር በምጥ ህመም እየገፋን ነው የምንወስዳቸው እና ያ ስቃይ ሁሌ ውስጥ ያለ ምጥን ባላቀውም ያው የሚሰማሽ ነገር አለ እና ለምን እዚሁ ኦአር እንሰራላቸው በሚል ጠየኩኝ። የመጀመሪያ ሙከራ ፌል አረገብኝ። ከዛ በሁለተኛው ራሳቸው አቋቁሚልን ብለው ነገሩኝ። ደስ ብሎኝ አቋቋም በመጀመሪያው የትምህርት እድል ማለትም እንደ ሀገር ለመጀመሪያ ጊዜ በተሰጠው ነጻ ትምህርት ወደ ህንድ ሀገር ሄደው እንዲሰለጥኑ እድሉ ከተሰጣቸው ሁለት ሰዎች መካከል አንደኛዋ ነበሩ። የስድስት ወር ትሬኒንግ ነበረ። እዛ ቆይቼ መጣሁ። በርን ዩኒቱን ከፈተን። ከመክፈታችን በፊት ግን የሪኖቬት ተደርጎ ዩኒቱ እስከሚጀመር ድረስ አንድ ክፍል ውስጥ ተሰጥቶኝ የአዘጋጅቼ የሰራው ዩኒቱን ከፈትን። ጥሩ ስራ ነው የሰራ ነው። በጣም የሚያረካ ስራ ነው እዛ የሰራ ነው እና እጅግ በጣም ደስተኛ ነኝ። ቀማረሳዊ የስራ ጊዜ ነው እዛ የነበረ እና የተወሰነ አገለገል። በፈረንጆቹ ከ2000 እስከ 2004 ነው በርን ዩኒት ውስጥ ያገለገል። ከዛ ልጆች ነን መማር አለብን። በወጣትነት ትሽ ካልተማርሽ የምትፈልጊውን ነገር ለመስራት ብዙም ማስማለመው ነገር አለ እና ለመስራት አትችል። እዛ ጠየቅን፣ ተፈቀደልን። በትምህርት ራሳቸውን ማሳደግ እንደሚገባቸው የሚያምኑት ሲስተር ቀጣዩን የትምህርት እድል ከደቡብ አፍሪካ ኔልሰን ማንዴላ ዩኒቨርሲቲ ሲያገኙ በደረሱበት የእውቀት ደረጃ ረክተው የማይቀመጡ ናቸውና ወደ ቀጣዩ ደረጃ ለማደግ ለሁለተኛ ጊዜ እዛው ቀጥለዋል። እኔ በኦፕሬቲንግ ቲያትር ነርሲንግ ነው የተማርኩት። ተመልሼ የመጣው ስመጣ ከመጨረሴ በፊት መጥቼ ስናወራ አይ በቃ በዚህ ሙያ ስፔሻሊቲ መክፈት አለብን የሚል ሀሳብ አመጣ። ዶክተር አይነር እንደሻለቀኝ ማለት ነው። እና አይ ጥሩ አልኩትና ተመልሼ ከሄድኩ በኋላ እንግዲህ የዲግሪ ፕሮግራም ነው የምናስተምረው መክፈት ያሰብነው። ያንን ለመክፈት ደግሞ አንድ ስቴፕ አሄድ መሄድ አለብኝ። ሙያውን እዚህ ሲተገበር ማየት ፓርት ኦፍ ኢት መሆን ደስ ይለኛል፣ ወድጀዋለሁ ግን እኔ አንድ ስቴፕ አይ ካልሆንኩኝ እንዴት እናደርጋለን እናም በሚል ለራሴ ነው የወሰንኩት። ከዛ አፕላይ አደረኩኝ።
ዩኒቨርሲቲ ተቀበለኝ ለማስተርስ ፕሮግራም። አላለቀይ ደወለልኝ። እሱ ሲደውል ንጋት እንግዲህ ግራጁዌት አደረግሽ አይደል አለኛውን በቃ እንጠብቅሻለን ሲለኝ አይኔ ማስተርሲን መስራት ፈልጋለሁ። አሁን እኮ ፈንድ የለንም ማለት የምትችለውን ነገር ታደርጋለህ ካልቻልክ ደግሞ ችግር የለም እግዚአብሔር አለ አልኩት። እና እሺ አለና ዘጋ። አሁን ጓደኞቼን ምናምን ጠየቀ። የቅርብ አለቃዬ በጣም የምወደው ጓደኛዬ ዶክተር ዮሐንስ ፕላስቲክ ሰርጀን ነው ይካቲት። እሱን ሁሉ ጠየቀው። ንጋት እንደዚህ ያስባለች እና በትጠፋብንስ ምናምን አለ። አይ እንዲያውም ካላስተማራችኋት ነው ሪስኩ የሚበዛው። ስፖንሰር ካደረጋችኋት ንጋት የቃሏ ሰው ናት እንደሱ አታደርግም ብሎ ሲለው መልሶ ደወለልኝ። ከዛ እኔ ያው አንድ ነገር ከወሰንኩኝ ነው አካውንቲ ውስጥ የነበረው በጣም በሚገርም ሁኔታ 10000 ራንድ ብቻ ነው የነበረኝ። ያ ማለት የቤት ኪራይ መክፈል አለብሽ፣ ትምህርት ቤት ገና አልከፈልኩም ምናምን፣ ልጄም አብራኝ ነው ያለችው፣ እናቴ ደግሞ ለግራጁዌሽን የመጣ ነበረ አብራኝ ነበር የነበረችው። እና በጣም ስጨናነቅ አይታ በቃ እንሂድና እኔ ቦታዬን ሸጬ ምናምን ሰጥሻለሁ ትማሪያለሽ አለችኝ። እዛም ደረጃ እንደርስም እግዚአብሔር መልካም ያደርጋል አልኳት። ይህንኑ እያወራን ደወለ እሱ። ሲስተር ንጋት እንዴት ነሽ አለኝ። አማርኛ ትንሽ ይሞክራል። ደህና ነኝ አልኩት። ኮንግራጁሌሽን ስፖንሰር አግኝቼልሻለሁ መቀጠል ትችያለሽ። አዎ ከላይ ነው አልኩት። ከላይ ነው አመሰግናለሁ አልኩኝና ሄጄ ተመዘገብኩ፣ ማስተርሴን ቀጠልኩኝ። ሲስተር ንጋት ወልድ ሃዋርያትን ለየት ከሚያደርጓቸው ባህሪያቸው አንዱ የተማራቸውን ትምህርቶች ተግባራዊ ለማድረግ የሚያደርጉት ጥረት ነው። ሲጨርስ መጣ። ካሪኩለም ዴቨሎፕ ማድረግ ነው የጀመርነው ከቲሙ ጋር ሆነ። ያኔ በሲቢሲኤፍ ቺልድረን በርን ኬር ፋውንዴሽን የሚባል አለና እዛ በዛ ስር ነው የምሰራው ነበር። ካሪኩለማችንን ጨረስን፣ ሚኒስትሪ ኦፍ ሄልዝ ወሰድን። በጣም ደስ አላቸው አየሁት። እስቲ ጥቁር አንበሳ ይዛችሁ ሂዱ አሉን። ጥቁር አንበሳዎች ደግሞ ማስተርስ ፕሮግራም ካልሆነ ብለው አሉ። ተመልሰን አማከርናቸው። አይ ጳውሎስ ሂዱ፣ ይሄ በጣም የሚጠቅም ፕሮግራም ነው እና ደግሞ የመጀመሪያውም ነው ለሀገራችን። ከኛ በኋላ ነው ኔሽን ዋይድ የኛም ቤንችማርክ አድርጎ ሚኒስትሪውም እንትን ያደረገ ኢምፕሊመንት የተደረገ ፕሮግራም ማለት ነው። ጳውሎስ ስንሄድ እጃቸውን ዘርግተው ነው የተቀበሉን። በጣም ደስ ብሏቸው ዶክተር መስፍን ነበር ፕሮፌሰር መስፍን እና ቫይስ ፕሮቨስታችን ደግሞ ዶክተር ሊያም ነበረች። እዛ መስራት ጀመርኩኝ፣ ማስተማር ጀመር። ፕሮጀክታችን ፌዝ አውት ሲያደርግ እኔም ያው ስራውን መንት ማለት ነበረብኝ እና ሌላ ኤንጂኦ ጠይቄ አግኝቻለሁ ያንን ስራ። እዛ በአጋጣሚ ከፕሮጀክቱ ጋርም አንድ ዳይሬክተራችን የነበረች ጋር ትንሽ እንትን ስለነበረ ያንን ግጭት ሰምታለች ዶክተር ሊያ አስጠራችኝ። ሄድኩኝ። ምንድን ነው የተፈጠረው አለችኝ። ያው ያለውን ነገር ነገርኳት። ያው እነሱ የሚከፍሉሽን ደሞዝ መክፈል አልችልም፣ ግን ለእኛ ሴታችን ነሽ እንድትሰሪ እንፈልጋለን ምናምን ወይ በኮንትራትም ቢሆን እንጠርሽ እና ስትለኝ፣ አይ ማንኛውም ሌክቸረር እንደሚሰራው በዛ ደሞዝ እሰራለሁ። ፕሮግራሙ እንዲቋረጥ ስለማልፈልግ ማስቀጠል ስለሚፈልግ በዚሁ ነው ሰራ። በጣም ደስ አላት እሷም። ከዛ በቃ ያው ቀጠር ምናምን ወደ ጳውሎስ ዞርኩኝ ማለት ነው ከኤንጂኦ። በጳውሎስ ሆስፒታል በነበሯቸው የስራ ቆይታ የነርሶች ዳይሬክተር እስከመሆን ድረስ የተለያዩ ኃላፊነቶችን ተቀብለው ሲያገለግሉ በተቆርቋሪነት ተቋማቸውን ለማሳደግ በግላቸውም ተንቀሳቅሰዋል።
ፖዚሽን ላይ ስትሆኚ የሆነ ነገር ማድረግ ጥሩ ነውና ለሌላውም ስለሚተር እኔ ተማርኩበትን ዩኒቨርሲቲ ከጳውሎስ ጋር ማገናኘት ፈለኩ ኮላቦሬሽን እንዲፈጠር እዛ ዶክተር ዘሪሁን ነበረ ፕሮቮስታችን በጣም ኢነርጀቲክ ነው በጣም ፖዚቲቭ ነውና ሄጀ ሳማክረው እንዴ ንጋት ይሄ እኮ ለኢንስቲትዩሽኑ የሚጠቅም ነገር ነው ለራስሽ አይደለም የጠየቅሽው ጎ አሄድ አለኝ ከዛ ያው ቫይስ ፕሮቮስታችን ነበረና ዶክተር ወንድማገኝ እዛ ጋር እንትን እያለ እሱ አይ በቃ አሁን ዶክተር ዘሪሁንም የሚለቅበት ሰዓት አካባቢ ነበርና ቀጥሎ ያለው በሱ ቦታ የሚተካውን ቫይስ ፕሮቮስት ከሱ ጋር ሂዱና አይታችሁ ነው አለ ይዤ ሄድኩኝ ዩኒቨርሲቲውን በጣም ደስ አላቸው ያንን ፕሮሰስ ጀመር እና ጳውሎስ ፋይናንሻሊ የተወሰነ ሰፖርት ሲያደርገን ዩኒቨርሲቲው ደግሞ አድቫይዘር አንዳንድ ትሬኒንጎችን ፎር ፍሪ ኦርጋናይዝ አድርጎልን በዛ መልኩ ጀመር አራት የፒኤችዲ ፕሮግራም እና አንድ ማስተርስ ከፒኤችዲዎቹ አንዷ እኔ ነኝ አንድ የማስተርስ ፕሮግራም ለአምስት ሰው እንትናል እኔ ወደ ሳውዝ አፍሪካ ሄድኩኝ ፒኤችዲን መስራት ጀመርኩ ማለት ነው እዛ ኮሮና ሲከሰት ነው አንድ አመት ተምረን ወደዚህ የተመለስ ነው ኮሮና ተጽዕኖ ያላሳረፈበት የለምና የፒኤችዲ ትምህርታቸው በዚሁ ምክንያት ቢስተጓጉልም መቀጠላቸው ግን የማይቀር ነው ነርስ ለመሆን ያነሳሳኝ እውነት ለመናገር ያው ትምህርት ላይ ጥሩ ነበርኩኝ ማትስም የምወደው ሳብጀክት ነው ፊዚክስም እንደዛው እና ኢንጂነር መሆን ነበር የምፈልገው መጠሪያ የሌለው ስም እንዲኖረኝ አልፈልግም ወይዘሮ ወይዘሪት መባል አልፈልግም ነበርና ያስታውሳሉ ብዙ ሰዎች እኔ እንደሱ መጠራት አልፈልግም ማለት እና ውጤቴ 12 ነው ወደ 40 ምንጭ ሄጄ ነው እንድፈተን የሆንኩት ያጎቴ ልጅ ጋር ነበርኩኝ እሱ ሰፖርት ያደርገኝ ነበርና እዛ ሄጂ ኮታውም ጥሩ ስለሆነ እዛ ይሻላል እናም ብሎ ነው አሁን ኢንቫይሮንመንቱን ረስቼዋለሁ ከስምንት ጀምሮ እንግዲህ ባሌ ነበር ከዛ አዲስ አበባ ምናምንና ባሌ ሄድ ይሻላል ፕሊስ ምናምን ስለው አይ ግድ የለሽም ሂጂ ምናምን ያው ታላቅ ታከብሪያለሽ እዛ ተነስቼ ሄድኩኝ እንዳልኩትም ሙቀቱንም ጓደኞቼም የሉ ምናምን በተከበደኝ እና የማትሪክ ውጤቴ እንደፈለኩት ሆኖ አልመጣም የፈለኩትን ኢንጂነሪንግ መሳተፍ አልቻልኩኝ ያኔ ኢንጂነሪንግ በጣም አሪፍ ነው ኢንጂነር ንጋት ነው መባል ምፈልግ የነበረውና ደን ታይትል የሌለው ነገር እንዲኖረኝ ስለማልፈልግ ነርሲንግ ውድድር ሲመጣ ነርሲንግ ተወዳድሬ ገባ እና ነርሶን ኮንኩ በኋላ ይሄ ሰው የመርዳት ፍቅሩ ውስጤ ስላለ ወድጀዋለሁ እንኳንም ነርሶንኩኝ በጣም ወድጀዋለሁ በእውነት አሁን ፒኤችዲን ራሱ በነርሲንግ ነው የምሰራው በቃ ከዚህ ፕሮፌሽን ወደ ሌላ ዳይቨርት ማደርግበት ምንም አይነት እንትን አይ እንዲኖረኝ አልፈልግም ነበር እና ተሳተብኛል እናታቸውን አራያ የሚያደርጉት ሲስተር ንጋት በተለይ በልጅነት ጊዜያቸው ከእናታቸው ያገኙት የነበረው እምነት ጥንካሬ እንደሆነላቸው ይናገራሉ። ለኔ ሮል ሞዴሌ እናቴ ናት። እናቴ በጣም ደፋር ናት። አትፈራም። ያሰበችውን ነገር ለማሳካት ምንም ነገር ታረጋለች። እና የሷ ልጅ በመሆኔ እጅግ በጣም እድለኛ ነኝ። ምንም ነገር ያቅተኛል ብላ አታስብም። ልጅ ሆኜ ትዝም ይለኝ አምስት ሆነው እንትን ቦታ ተሰጣቸው የእርሻ ቦታ ማለት እና ከአምስቱ አንድ ሴት እሷ ናት አራቱ ወንዶች ናቸው ጫካ ስለነበረ ደፍረው መግባት አልፈለጉም ወንዶቹ እሷ የመጀመሪያዋ ነበረች አስመንጥራ ያንን ጫካ ለእርሻ አዘጋጅታ ለመግባት እና በጣም ጎበዝ ናት ምንም ነገር ትሰራለች ፍየሎች ታረባለች ከብቶች አሉ ምናምን እና እንደዛ ነበረ ላይፋቸው እና በጣም ወደዋለሁ የእሷ እንትን ሰው መርዳት ትወዳለች እና በቃ እርሻዋ ውስጥ ዞር ውሻዋን አስከትላ ነው ውሻዋ ሲሞት በነጠላዋ ነው ጠቅልላ የቀበረችው አልቅሳ አንድ ሰው ማለት ነው በጣም ሩሩ ናት ቤቷ ገብቶ ሳይበላ የሚወጣ የለም ያው አሁን ያው ህይወት ተቀይሮ ኑሮ ትንባለበት ሰዓት ነው እንጂ በዛ በልጅነት ጊዜያችን በጣም ደስ የሚል እንትን ነበራት ኢቨን እኔ በጣም ወንዳ ወንድ ነኝ የእግር ኳስ ጨዋታ አለሁኝ ብስክሌት ነዳለሁ
ቴኒስ እጫወታለሁ፣ ሩጫ ሮጣለሁ። ብዙ አታችመንቴ ከወንዶች ጋር ነው። እና ይመጡና እቺ ልጅሽን አረ ለምንድነው ከወንዶች ጋር የምትውለው? ምን አደረገቻችሁ? በትምህርቷ ወደቀች፣ ሰነፈች፣ ምን አደረገች? ተዋት፣ ልጄን አቃታለሁ። እና ኮንፊደንስ ይሰጠኛል እሷ ያንን ስለምትል፣ እኔ በጣም ስትሮንግ ሆኜ መውጣት ነበር የምፈልገው። እና እሷ ሮል ሞዴሌ ናት። በኮቪድ መከላከል ስራ ግንባር ቀደም ባለሙያ ሆነው በሙያቸው ወገናቸውን በታማኝነት ሊያገለግሉ ቃል ኪዳናቸውን አስበዋል። ከራሳቸው አልፈው በጎ ፈቃደኛ ልጃቸውን አስከትለው ነበረ መስመሩን የተቀላቀሉት። እኔ የመጀመሪያ ሪስፖንደንት በመሆኔ እጅግ በጣም ኩራት ነው የሚሰማኝ። በጣም ማለት አታቂውም አዲስ በሽታ ነው፣ ሞት ይኖራል፣ መጎዳት ይኖራል ምናምን፣ ግን ቤትም ቁጭ ብለሽ ልትሞች ትችያለሽ። ሰርተሽ ማድረግ የምችውን ነገር አድርገሽ ማለፍ ግን ትልቅ ነገር ነው። እኔ ብቻዬን አይደለም የገባሁት። እኔ ያለችኝ አንድ ልጅ ናት፣ በእምነት ትባላለች እና እሷም አብራኝ ነው የገባችው። መጀመሪያ ኖ ብያት ነበር። ለምን ማድረግ ከምፈልገው ነገር ወደኋላ እንድቀር ታደርጊኛለሽ? እኔ ሰፖርት ማድረግ ነው በምችለው ነገር። ለምን መጥረግ አይሆንም? የፈለገ ይሁን ግን I want to contribute እና why do you want to stop me ነው ያለች። then okay እሺ አልኳት እና አብራኝ ነው የገባችው። ከላስቲክ ማንጠፍ ጀምሮ አብራኝ ነው የሰራችው። አሁን ያው እየሰራች ነው። አሁን እንደ ዳታ ኢንኮደር እየሰራች ነው ያለችው እና እሷም ስትሪንግ ዜናት በጣም ነው የምኮራባት። እና ኮቪድ ላይ እኔ ፍሮንት ላይነር ሆኜ በመግባቴ እጅግ በጣም ደስታ ነው የሚሰማኝ፣ ኩራት ነው የሚሰማኝ። ምክንያቱም መርዳት፣ መስጠት መባረክ መሆኑን አውቃለሁኝ እና ይሄ ከምንም ነገር በላይ ነው። ድንገተኛ የሆነ ወረርሽኝ ሲከሰት እንዲያገለግሉ ሲደረግ በስራ ዘመናቸው ኮሮና ሁለተኛቸው መሆኑ ነው። እንደየወረርሽኙ ባህሪ ተሞክሮ ግን ፈጽሞ የተለያየ ነው። በነርሲንግ እንግዲህ ወደ 30 ዓመት ሆኖኛል። እና የመጀመሪያ የተመደብኩ ጊዜ ታጠቅ እያለን የመንንጃይተስ አውትብሬክ እዛ ላይ ወረርሽኝ በተመለከተ እዛ ላይ ሰርቻለሁ። እዛ ላይ ያው ልጅነቱም አለ። እዛ በምሰራበት ሰዓት ስራ ድካም አይኖርም፣ የለም በጣም ኢነርጄቲክ ነው። ግን እንትን ነኝ የሆነ ቡቡ ነገር ነኝ። በጣም ፊል አደርጋለሁ የሆነ ነገር ስሰማና፣ ያኔ እናቴ ደወለችልኝ። እዛ እያለ በዚህ በመንንጃይተሱ ታይም ማለት እና እናቴ ደውላልኝ፣ ያው የመንግስት ሰራተኞች ተማሪዎች ምናምን ወይም የመንግስት ሰራተኛ ቤተሰብ ያላቸውን ነበረ እየመረጡ የሚከትቡት የነበረ እና በቃ ያው እኛ አሮጊቶች ነን መሞታችን ነው እንደዚህ ምናምን ተብሏል ብላ ስትለኝ በጣም ነው የተሰማኝ። አለቀስኩ። ከዛ ሜዲካል ዳይሬክተሩ ጋር ገብቼ እኔ ቤተሰቦቼ እየሞቱ እንደዚህ ዝም እላለሁኝ ምናምን ቫክሲኔሽን ይሰጠኝ ሄጄ ከትቤ እመጣለሁ በቃ እንደ ልጅ ነው ያለቀስኩበት። በቃ ዝም ብዬ ምናምን ብሎ አባብሎኝ ማለት ነው ተሰጠኝ። በአይስፖርት ይዤ ሄድኩኝ። 40 ምንጭ ምዕራብ አባያ ሄድኩ መጀመሪያ። እዛ ያሉትን ያልተከተበ አሮጊት ሽማግሌ አልቀረኝም ከተውኩኝ። የተረፈኝ እንደገና 40 ምንጭ ሰጂ እንደዛ ያልተከተቡ የምችለውን ያህል አድርጌ መጣሁ ባለኝ ቫክሲኔሽን ማለት ነው። እና አውትብሬክ ላይ እንደሱ ነው የሰራሁት። አሁን ኮሮና ሁለተኛ ነው። ኮሮናን ስለተመደብኩበት አይደለም የሰራው። እንደ አካዳሚሽያን መቀመጥ እችላለሁ፣ ሌሎቹ ግን መጥቼ ከሳውዝ አፍሪካ ያሉኝ ተማሪዎች ትንሽ ናቸው። ማስተርስ ተማሪዎች አድቫይዝ ማድረጋቸው ሌላ ስራ የለኝም እና ኮሮና እዚህ ጋ ያለ እኔ ነርስ ነው እንዴት ነው ቁጭ ብዬ ተንጋድዬ ቴንቼ ነው ሳስብ የነበረው እና ነው አም ነርስ ዚስ ኢዝ ማይ ፕሮፌሽን እና ቁጭ ብዬ ማየት አልፈልግም። ሄጄ ፕሮቮስት ኦፊስ ማመልከቻ ጽፌ አስቀምጬ የትም ቦታ መድቡኝ ፍሮንት ላይን ላይ መስራት ፈልጋለሁ። ተደወለልኝ ጠዋት ሄድኩኝ። እንበይ በጣም ነው የማመሰግነው አለ።
ሚሊኒየምን በኤጅና ኦርጋናይዝ አድርጊ ከሴት አፑ ጀምሮ ነው የሰራነው። ሚያዚያ ላይ ነው ኤፕሪል ፍርስት ሜድ የገባ ነውና ከሴት አፑ ጀምሮ ሰራን። ኮሮና ለየት ይላል። ብዙ ማለት የታመመ ሰው ብዙ ረድተናል። የተለያየ ክፍል ሰርቻለሁ። ኮሮናን ለየት የሚያደርገው ቤተሰብ የለም ታማሚ ማለት ያ በጣም ከባድ ነው። ልብ የሚሰብር ነገር ያ ለነሱ ሴፍቲ ነው። በርግጥ ለምሽተኛው ማለት ለቤተሰብ ያው የሚተላለፍ እና ሲድኑ ስቀሽ ደስ ብሎሽ ትወጫለሽ። ኤክስትሪም ኤጅስ ሲሆኑ ኤክስፔክት ያላደረግነው ሰው ሲወጣ እንዲያውም አበባ ሰጥተን ኬክ ቆርሰን ነው የምንሸኘው የነበረው። በጣም ደስ ይለናል ሲወጡ። ሲሞቱም የዚያን ያህል ውስጣችን ይደማል። በጣም ነው የሚያሳዝን። እንደ ቻሌንጅ ያው በጣም ትልቅ አዳራሽ አይደለ? የመጀመሪያ ሰሞን እጅግ በጣም ብዙ ሰው ነበር የተቀበለው። አንድ ሹም አልጋችን ወጥቶ ነበረ እና ያኔ ይሄ ሲምፕተም ያለው ምናምን ተብሎ አይመረጥም። እንዳለ ነው ፖዘቲቭ ከሆነ ታስገባለች። እና የመጡልን ሰዎች የሚንቀሳቀሱ አዳራሽ ውስጥ ኳስ የሚጫወቱ በጣም ኢነርጄቲክ የሆኑ ሰዎች ናቸው። ልጆች ነው ጎረምሶች ናቸው በብዛት የነበሩን እና ምግቡ ካልተስማማቸው ጠረጴዛ ሁሉም ይገለብጡብን አይመስልም፣ ግን ሁሉም ይደፉብን ነበሩ እና ያ ጊዜ በጣም ከባድ ነበረ። የታመመን መርዳት ያው ፋሽኖች ነው ተሰሩ። ይህንን ደግሞ ይህን ቻሌንጅ አልፎ በሃንድል አድርጎ ማለፍ በጣም ትልቅ ኤክስፒሪየንስ ነው ብዬ ገምታለሁ። የሆኑ ሽማግሌ ትዝ ይሉኛል ከኋላ የመጣው እኔ የምለው ልጅ ይህንን ሁሉ ትዕግስት ከየት ነው ያገኛችሁት? ማለት ሰዎቹ እንደዛ ሲጮሁብን ከበው ምናምን። ዶክተር እስማኤል ሲዮዋችን ነበር እና እንደዛ በቃ በጸባይ ነው ልንይዛቸው ልናስረዳቸው ምንሞክር እኛ ምን አለች ትንሽዬ እናንተን ያህል ትዕግስት ቢሰጠን ነው። ትዕግስተኛ ነኝ፣ የበለጠ ደግሞ ትዕግስት እንድማር አድርጎኛል። አዝናለሁ ብዙ ይሄ ማለት ሩህሩህነት አለኝ፣ የበለጠ ደግሞ ሩህሩህ እንደሆነ ሆኛለሁ። ኮቪድ ላይ እንዲህ ሲከፋኝ ሰዎች ሲያስከፉኝ በፊት የነበረኝ ባህሪ አለቅሳለሁ፣ በእንባ ነው የምወጣው። አልፎ አልፎ ቢኖርም እሱ አሁን ግን በቃ ይሄ የሚሸከም ትከሻ ሰጥቶኛል እግዚአብሔር ብዬ አምናለሁ እንጂ በጣም በቃ በጣም ከባድ የሆኑ ቻሌንጆችን እያለፍን ነው ያለ። ግን ስራውን እንዳቆም አላደረገኝም። ይሄ መስራት የምፈልገው ዴዲኬትድ ሆኜ የገባሁበት ስለሆነ ከስር ጀምሮ ለፍቼ እዚህ ጋር ደርሰናል እና በጣም በቃ ብዙ ነገር አስተምሮኛል። ፍቅር የበለጠ እንድሰጥ አድርጎኛል። እስታፎቼ የመጨረሻ ደስ የሚሉ ናቸው። እኔም በፍቅር ነው የሚይዛቸው። የእናትነት ባህሪ እንዳለ ሆኖ እንደ ሊደርም አትን ሃንድል ማድረግ በደንብ ይችላል። ሲስተር ንጋት ወልደ ሃዋርያት ከሙያዊ አበርክቷቸው ባለፈ በማህበራዊ ጉዳይ በተለይ ደግሞ በበጎ ፈቃደኝነት የሚያደርጉት እንቅስቃሴ እጅግ የሚያኮራ የብዙዎችም እናት መሆን የቻሉበት ነው። የሲንቂንቆ ዋጆፎና ቆርጋ ስፍራዎች ለዚህ ምስክር ናቸው። ልጆች እምላቸው ብዙ ልጆች አሉኝ። ከ2015 ጀምሮ ነው ይህን ነገር የጀመርኩት። ውጪ መጥቼ በነበረ ሰዓት ብዙ ነገር ማድረግ ብችልና አቅሙ ቢኖረኝ በጣም ብዙ ነገር ማድረግ እፈልጋለሁ እና እናቴ ጋር ሄጄ በትምህርት ሰዓት ነው የሄድኩት። ህፃናት መንገድ ላይ እቃ ሲሸከሙ አየሁኝ። በፊት ያው በበዓል ጊዜ ምናምን ስለሆነ የምሄደው ብዙ እንትኑን አላየው
እና ትንንሽ ልጆች ናቸው የማይችሉትን ንቃ ተሸክሞ ሲንገዳገዱ ያለ ለምንድን ነው ትምህርት ቤት የማይሄዱት ምናምን ብዬ ስጠይቅ አይ እንደዚህ ምናምን ደብተር መግዝቶ የሚሰጣቸው እንኳን የለም። ከዛ ቤት ለቤት ዞሬ ኒድ አሰስመንት ሰራ ጃንጥላ ይዤ በጣም የሚያቃጥል ነው በረሃ ነው እና ዞሬ እንትን አልኩ መዘገብ ከዛ አትሊስት ደብተር መስጠትና ወደ ትምህርት ቤት ልልካቸው እችላለሁ በሚል በአመት አንዴ እንደዛ ማድረግ ጀመርኩ። ስጀምር ወደ 400 ህጻናት ነበር። ለ400 ህጻናት መጀመሪያ ኮንትሪቢዩት ማድረግ ቻልኩኝ። መጀመሪያውን የሆነ አንድ ድርጅት ነበረ ጓደኛዬ ነው እንደዚህ ብዬ ሳማክረው ደብተሮች አሉ እኔ ጋር ለመጀመሪያ ሽንትም እኔ ልረዳሽ እችላለሁ ሲለኝ ሰጠኝ። ለ400 የሚሆንና 400ውንም ወስጄ ዲስትሪቢዩት አደረኩኝ። እንዲያውም የተረፈኝን እዛ ቀበሌ ለተቸገረ ስጡ ብዬ ሰጥቻቸው መጣሁ። በሁለተኛው ዙር ትንሽ ስክሪን አደረግንና ወደ 300 ወረድኩኝ። ያው ብቻዬንም ስለሆንኩኝ እንተናል። ከዛ እንደዛ እያደረኩኝ አሁን ፎከስ ማድረግ አለብኝ። በጣም ሴቶች ላይ መስራት በጣም ፈልጋለሁ። በተለይ ዛካቢ ፕሪቪሌጅድ አይደሉምና አሁን የመጨረሻው ላይ 2019 መስከረም ላይ 150 ሴት ህጻናት ያመናችሁበትን ጄኒዩሊ መርጣችሁ ስጡኝ። ከአምስት ዓመት እስከ 10 ዓመት ያሉ ህጻናት ከየቱም እግዚአብሔር ፈቃዱ ቢሆንና የበለጠ ነገር መስራት ብችል ገርልስ ሆም እንዲኖረኝ እፈልጋለሁ። ገርልስ ስኩል እንዲኖረኝ እፈልጋለሁ። አቅም ኖሯቸው የነገ መሪዎች እንዲሆኑ እፈልጋለሁ። እና 2019 ላይ ቲሸርት አሳትሜላቸው ደብተር ይዤ ነው የሄድኩት። ከልጄ ጋር ነው አብረን የሄድነው። የኔ ቲሸርት የኔና የልጄ ቲሸርት ሺዎችን ከዛም በላይ መርዳት ስለሆነ አላማችን የሺዎች እናት ነው የሚለው። የልጆቼ ቲሸርት ደግሞ የንጋት ልጅ ነኝ የነገዋ ሀገር ተረካቢ ነው የሚለው እና ይሄንን ትልጄ ነው የምንቀሳቀሰው። እስካሁን ብቻዬን በመርዳቴ በጣም ገርሟቸው እዛ አካባቢ ያሉት ኃላፊዎች እስካሁን እንደምትሰሪ እኮ እናውቃለን፣ ግን ቴንኪው እንኳን ብለንሽ አናውቅም። አንቺ ግን ፊትሽን አላዞርሽም። የሆነ መጀመሪያ ክሊኒክ ነበረ እና በአጋጣሚ እናቴ ጋር ስሄድ ጤና ረዳቱ ይወጣል ይገባል በጣም ተጨንቆ እና በዛች በወጣበት ቅጽበት እኔ ሻንጣዬን ይዤ ወደ እናቴ ጋር ስገባ ያያል። ነርስ መሆኔን ያውቃልና እየሮጠ ነው የመጣው ወደ እኔ። መጥቶ ሲስተር ሰው ሊሞትብኝ ነው እባክሽን እርጅኝ ምናምን ሲለኝ ዚፑን ከፍቼ ያው ስጓዝ ኢመርጀንሲ የሆኑ ነገሮችን ይዤ ነው የሚሄደው። ግላቪን ብቻ ይዤ ነው አብሬ ይሮጥኩ። እናቴን ሰላም አላልኳት። ሲሄድ ብሊት ታደርጋለች። ወልዳ እንግዲህ ልጁ ቀርቷል። ከዛ ለበስኩኝ ማኑዋሊ ገብቼ ጠራርጌ ያወጣው ኮንፈርት አረኳት። ደህና ሆነችልን እና ሌሊት 12 ሰዓት ተኩል የእናቴ ግቢ የገጠር ሰዎች በጣም ብዙ መጥተው ግቢውን ሞልተውታል። እናቴ ደንግጣ ተነሳች። ምንድን ነው ምናምን? አይ ልጅሽን ልንመርቅ ነው የመጣነው እና በጣም ደስ ብሏቸው ግማሹ እሸት ይዟል፣ ግማሹ ቡና፣ ግማሹ በቃ የሚችሉትን ነገር ይዘው መጥተው መርቀውኝ እና ከዛ ጊዜ ጀምሮ ምናለ እግዚአብሔር ቢረዳኝ እና ይሄ እንትን ምንም እናቴ የማትሞትበት ጥሩ እንትን ቢሆን እያልኩ ሁሌ እመኛለሁ። እና ጤና ጣቢያ ሆነ። ከዛ በኋላ እኔ ደግሞ የምችለውን ነገር እርዳታ አግኝቼ ወደ 2 ሚሊዮን የሚገመት እቃ እንዲገባላቸው ተደርጓል። ያንን ሁሉ አይተው እነሱ ከላይ ያሉ ኃላፊዎች መጡ፣ ያንን ፕሮግራም አዘጋጁ 2019 መስከረም ላይ እና ሰርቲፊኬት እውቅና ተሰጠኝ። ከዛ በኋላ እንደገና ዞኑ የልማት አምባሳደር ነው እውቅና ሰጠኝ። እና ደስ እያለኝ ነው የምሰራው። እርካታም አለኝ በጣም ፕራውድ ነኝ በምሰራው ስራ በጣም። ሴቶች የጥንካሬ ማሳያ፣ ትጉህ
ብቁና ቆራጥ በመሆናቸው እኮራለሁ የሚሉት ሲስተር ለዚህች ብርቱ ሴት እንቅፋቶች ሁሉ ከፊቷ ሊነሱላት ወደ ኋላ የሚጎትታት ነገር ሁሉ ሊወገድላት ይገባል ብለውም ያምናሉ። ሴት መሆን መታደል ነው። ለምን ብቲ ሴቶች እድሉን ቢሰጣቸው ቢመቻችላቸው ሴት ስለሆኑ አይደለም ወይም ደካማ ስለሆኑ አይደለም እድሉ ከተሰጣቸው እጅግ በጣም ብዙ ነገር መስራት የሚችሉ ናቸው እንችላለን። ከቱም ስንንቀሳቀስ አስተውለን ነው ምንንቀሳቀሰው እና ጥሩ ውጤት ያለው ጥሩ ነገር መስራት እንችላለን። ማንም ሰው አሁን ሴት በመሆኔ እንደዚህ ምናምን ብሎ እጅ እንዲሰጥ አልመክርም። ጠንካራ ሆነው መውጣት አለባቸው ይችላል። ሴት ልጅ ልስራካለች ትችላለች። እኔ መሸነፍን አልወድም አልፈልግም። ሴት በመሆኔ ወደ ኋላ የሚያረጋኝን ሰው አልወድም። ጠንካራ ሁኜ እንድወጣ ነው መፈልገው ማድረግ ከመፈልገው ነገር ወደ ኋላ የሚመልሰኝ ሴት ስለሆንኩ ብዬ ወደ ኋላ የሚመልሰኝ ነገር የለም። እስካሁንም የተጓዝኩት በዚህ ጥንካሬ ነውና እግዚአብሔርን አመሰግናለሁ ያንንም ስለሰጠኝና ሴቶች እንዲበረቱ በራሳቸው ብዙ ነገር ለመስራት ይችላሉ ማለት ማስተዋል ያላቸው ናቸው ኢነርጂ ያላቸው እድሉን ነው ያጡት እኛ ሀገር ላይ። አሁን ባለው ጥሩ ነው ያለው ዲስትሪቢዩሽን ሐላፊነት ላይ ብዙ ሴቶች ሆነዋል ምናምንና በማዘን አይደለም ስለሚችሉ ነው የተደረገው የቻላሉ አቅም አላቸው ተብለው ነው የተደረጉትና ሌላው ለሌላውም ሮል ሞዴል እንዲሆኑ ፈልጋለሁ እንድንሆን ፈልጋለሁ ሁላችንም። አማ እድል ማጣት ካልሆነ በስተቀር ሴት ልጅ ብዙ ነገር መስራት ብዙ ነገር መለወጥ ትችላለች። ደርባ እኮ የምትሰራላት አይደል? እቤት ያለውን ኃላፊነት ታቂዋለች። ያንን ሁሉ ተሸክማ ቢሮው ውስጥም ሰክሰስፉል ሆና የምታልፍ ስንት ሴት አለች። እና ነገሮች ቢመቻቹላት የበለጠ የምትሰራናት ሴት ልጅ ነች።